አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ዛሬ ልለይህ መርቄ የሚል ግጥም ይዤላችሁ መጥቻለሁ። ተከታተሉኝ። ልለይህ መርቄ ይላል ርዕሱ። ልለይህ መርቄ ያን ሁሉ የሆንኩኝ ላንተው እየኖርኩኝ መውደዴ ካልታየ አንሶና ደብዝዞ ማፍቀሬ ካልገባ ባብሮነቱ ጉዞ ደርሶ ካነሰብ የሴትነት ልኬ ላይኖች ካልሞላ ገጽታዬ መልኬ ለጆሮ ካልጣመው የውስጤ ትርታ ብሎ ቤት አልመታ ላንተ ያለ ነገር ካልታየ ተገልጦ መሄድ ከፈለገ ልብህ ሌላ መርጦ ምን ላለው ይሁን ሐዘኔን ደብቄ ላንተ ደስታ ስቄ ልለይህ መርቄ በል እንግዲህ ይቅና ሳይ ይሳካልህ አግኝ ስትወጣም ስትገባም የምታቆላምጥ ምርጫህንም ማብራ የምትመርጥ ሲከፋ ተከፍታ ስትስቅ የምትስቅ ካልወደድከው ነገር እጅግ የምትርቅ ማይመስላቱላ በልተህ የማጠግብ በእንቅልፍ ሳይቀር ተጨንቃ የምታስብ ቀድማ የምትረዳህ ገና ሳትናገር ጥፋትህን ታጋሽ አመለ ገራገር የት ገባህ የት ወጣህ የማትጨቃጨቅ ውሃ ቀጠነ አይነት ምክንያት የማታቅ እንኳን ሳቋ ቀርቶ ኩርፊያዋ ሚናፍቅ አግኝ ቅና እስኪ ቤትህን ምታሞቅ ውግ የማትቀጥል ሜካፕ የማያቃት ደርሳ ይተዋበች በተፈጥሮ ቅባት ቴሌግራም ፌስቡክ የማትጀናጀን አግኝ ቅና በቃ አቦ ፍቅር መጄን የጉዞ ታሪክ የሌላት በጭራሽ ማቆያ ያልሄደች ከቫይረሱ አዳራሽ ማስክ የማትጠቀም ወዲህ ሳይንታይዘር ከራስ አስበልጣ ላንተ የምትሸበር አግኝ ቅና ቶሎ ምኞት ይሳካ ጎጆህም ድምቅ ይበል ደስታ ጣራ ይንካ በላሚን በላንተም ይሙላልህ ያንተ ዓለም ደስታ ደስታዬ ነው እውነቱ ቢመርም ግን ውዴ ምናልባት የድል ነገር ሆኖ ምርቃቴ ባይደርስ አልተሳካም ብለህ ከኔ እንዳትመለስ ይላል የዛሬው ግጥሜ። ከወደዳችሁት ላይክ ሸር ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ። መልካም ጊዜ ይሁንላችሁ።